ጌታ የሱስ ጌታ ነው የጀመርኩላችሁ ትምህርት አለ እንግዲህ በመጣው ቁጥር ስፍ ማስተምራቸው ብያለው ባለፈው ሳምንት የጀመርኩት አለ መንፈሳዊ ውጊያ ነው ጠቅላላ የትምህርት አ እስት ብያችኋለሁ እና ስለ መንፈሳዊ ውጊያ ነው የሚያስተምራችሁ ሁላችንም ውጊያ ላይ እንዳለን ነገሬያቸኋለሁ እንደሁም ባለፈው ሳምንት ስለ ዳር ድንበር ነበር የተናገርኩት ምክንያቱም ክርስቶስን ስንቀበል በእግዚአብሔር መንግስት ክልል ውስጥ ነው ምን ሆነው እና ከሰይጣን መንግስት ውስጥ ወተናል እና እዛ ላይ እንደውም ባለፈው ያስተማርኩትን እንትን አውጥተዋለች ጌታ ባርክሽ ጎበዝ እና በእነዚህ ነገሮች ነው ዳር ድንበራችንን መጠበቅ ያለብን ብዬ ነበረ ባለፈው ሳስተምራችሁ የነበረው ዛሬ ከዛ አንድ እርምጃ አልፍና ከአሁን እንግዲህ ዳር ድንበራችንን ካወቅን ዳር ድንበራችንን እንዴት እንዴት ደግሞ ማስጠበቅ እንዳለብን ካወቅን በኋላ ሌላው ነገር ምንድን ነው ያለነው ህይወታችን ክርስቲያን ስንሆን ክርስቲያኖች ሁሉ ጊዜ በወጊያ ላይ ነው ያለ ነው ምክንያቱም ያኛው ጠላት በዛኛው ሳይድ አለ እኛ ከጠላት ጋር እንድንዋጋ ነው እንጂ እዚህ ውስጥ ገብተን ቁጭ እንድንል አይደለም የተጠራ ነው እንደውም በጠላት መንግስት ውስጥ ያሉትን ወደዚህ እንድናስገባ ነው የተጠራ ነው ስለዚህ የጠላት መንግስት አለ የሚዋጋ መንግስት አለ ከኛ የበለጠ በውጊያ የሚተጋ ክፉ ጨካኝ የማይራራ ምንም አይነት ኔጎሽሽን የማይፈልግ ከኛ ጋር ውጊያ ብቻ ማጥፋት ብቻ መግደል ብቻ የሆነ ፍላጎቱ ጠላት እዛጋለን አይተኛም እሱ ሁል ጊዜ እኛን ለመዋጋት እንደተዘጋጀ ነው እና ዛሬ የምናደርገው ምንድነው አርስቱ የሰጠሁት ምንድነው የጠላትን ማንነት ማወቅ የእግዚአብሔር ቃል በአንያ ጴጥሮስ ምዕራፍ አምስት ቁጥር ስምንት ላይ በመጠን ኑሩ ይላል ንቁም ባላጋራችሁ ዲያብሎስ የሚውጠውን ፈልጎ ሁል ጊዜ ሁል ጊዜ በሳ በዙሪያችን ይዞራል ሁል ጊዜ ፋታ የለውም በመጠን ኑሩ ንቁ ምቺ ቢኬርፉል ነው የምትለው አንዶም በመጠን ኑሩ በተጠንቀቁሙ ማለት ነው ቸልተኝነት በክርስትና ህይወት ውስጥ ቦታ የለውም ወገኖቹ ያስበላል ቸልተኝነት በመጠን ኑሩ ትንሽ ጸሎት እናድርግ ጌታ ሆይ ተባረክ ጌታ ሆይ ተመስገን እግዚአብሔር አምላካችን ሆይ እንደገና ደግሞ አሁን ቃልህ ልታስተምረን ጌታ ሆይ በአንድነት በዚህ ቦታ ስለሰበሰብከን ከዚህ ከቃልህ ገበታ ደግሞ እግዚአብሔር አምላካችን ሆይ ለህዝብ የሚሆን ለኛ የሚሆን እግዚአብሔር አምላካችን ነው ህይወታችንን እንዴት እንደምንመራ እንዴት እንደምንኖር እግዚአብሔር የሚሆነን ቃልህን እንድትገልጽልን በጌታ በኢየሱስ ክርስቶስ ምጸል ያለው ከፍ በል ተባረክ ተመስገን በመካከላችን ተመላለስ በጌታ በኢየሱስ ክርስቶስ ያለነው በጦርነት ላይ ነው በጦርነት ላይ ስለሆንን ጠላትን ማወቅ በጣም አስፈላጊ ነው ጠላታችንን ደግሞ ስለ ሰይጣን በጣም ብዙ እናቃለን ሁላችንም ማውቃለሁ ያው ነው አለ አይደለም ትክክል የሆነም ትክክል ያልሆነም እናቃለን ስለ ሰይጣን በጣም ብዙ ሁሉ ሰው ስለ ሰይጣን አስተያየት አለው ግን የእግዚአብሔር ቃል ምንድነው ስለ ሰይጣን የሚለው የእግዚአብሔርን ቃል ብናይና ከዛ አንጻር ሰይጣን ብናቀው ያ ነው የሚጠቅመን አንዳንድ ጊዜ ብዙ ተረታተረቶች አሉ እና ስለ ሰይጣን የሚወሩ አንዳንድ ጊዜ ያልሆነውን ያደረጉታል አንዳንድ ቦታ እንደውም ወደ ብርሃን መላእክነት ያስጠጉታል አንዳንድ ቦታ ደግሞ በጣም ደካማ እንደው ምንም መፈራት የሌለበት አድርገው ያቀርቡታል አንዳንዴ ደግሞ ከእግዚአብሔርን በላይ ከፍ ያደረጉታል በጣም በጣም እንደው እየተባለ እና ምንድን ነው የእግዚአብሔር ቃል ስለ ሰይጣን የሚለውም ማለት በጣም አስፈላጊ ነው ስለ ጦርነት የሚያስተምሩና የሚጽፉ ሰዎች የሚሉት ምንድነው አንድ የጦርነት ስትራቴጂ ጠላትን ማወቅ ነው ስለ ጠላት ማወቅ የኢንቴሊጀንስ ስራ በተለይ በኮልዶዋር ጊዜ ሁላችሁም በእኛ ድሜ በእኔ ድሜ ያላችሁ እንደዚህ እንደውም ብዙ በቃ የሚነበቡ ኖቭሎች ነበሩ የሚጻፉ መጽሐፎች የእኛ ሰው በደማስቆ እንደዚህ እንደዚህ ምክንያቱም እዚ ሆኖ እዛ ጠላት ሀገር ያለው የዚህ የኢንቴሊጀንስን ስራ የሚሰሩ የጠላት ሚስጥር የሚያጋልጡ ወይንም ደግሞ የዛን ነገር እንትን አድርገው ሰልለው እዛ ገብተው ከዛ በኋላ ሚስጥሩን ወደዚህኛው ወደ መንግስታቸው እየላኩ ብዙ ነገር የሚያስወጡ ታሪክ አለ ማለት ነው እንደዛ አይነት የዚህ ሀገር ትልቁ ሲይ የሚባለው ድርጅትም የተቋቋመው እና ዋናው ስራ እሱ ነው በሌላ አገር ውስጥ በሌላ መንግስታት ውስጥ በሌላ ድርጅቶች ውስጥ ያለውን ሚስጥር በተለያየ መንገድ በትክክለኛ መንገድም ሆነ በተዘዋወረ መንገድ በሚስጥራዊ መንገድ ሰዎቹ መንግስታቱ እያወቁም ሆነ እነዛኛዎቹ የጠላት መንግስታት እነሱ ሳያቁም ያንን የሚያመጡ ኢንፎርሜሽን የሚያመጡ ሰዎች ድርጅት ነው ማለት ነው ኢንፎርሜሽን ን ሚስኢንፎርሜሽን እና ይሄ በጦርነት ውስጥ በጣም የተለመደ ነው ስለ ጠላት ሚስኢንፎርሜሽን መስጠት ከዚህ ወገን አለ አይደለም የእኛን ወገን ሚስኢንፎርሜሽን ለጠላት መስጠት ከጠላት ደግሞ ኢንፎርሜሽን ማግኘት እንደውም በዚህ ሀገር እና በአውሮፓውያን ጸሐፊዎች የተጻፉ ያደዋ ታሪኮችን የአደዋ ጦርነት ታሪኮችን የአደዋ ጦርነት በጣም በጦርነት ይሄ ዋር እንትን በሚያስተምሩ ሰዎች ውስጥ በትምህርት ቤቶች ውስጥ በጣም የተወደደ ነው የጦርነት ዲክላሬሽኑ ከዛ በኋላ የተደረገው የኢንተለጀንስ ልውውጥ እና እንዴት ሚኒሊክ ሊያሸንፉ የቻሉት እንትኑ ከጦሩ ኃይል የተነሳ ሳይሆን በኢንቴሊጀንስ ኃይል ነው ያሸነፉት ቦሬ ኃይል ምክንያቱም ምን እየተባለ ይወራ ነበረ በሚኒሊክ እና በማንኳንቶቻቸው መካከል ቅሬታ አለ ተለያይተዋል እንደውም ራስ መኮንን ጦራቸውን ይዘው ወደ ኋላ እየተመለሱ ነው እዛ ጠላት ካምፕ ውስጥ ነው የሚወራው ይሄ አውቀው ነው እነሱ የሚያስሩት እዛ ውስጥ ይሄንን ራስ መንገሻ የትግራዩ ሸፍተዋል ይባላል ካህናቱ ህዝቡ እንዳይዋጋ ገዝቷል እየተባለ እዛ ጠላት ካምፕ ውስጥ ይወራል እና ጠላት ከዛ የተነሳ የምን ይልክን እና ስትራቴጂ በጣም ስለናቀ በጣም ኬርለስ ሆኖ ነው ጦርነቱን የጀመሩት ከዛ በኋላ ያው ምን እንደሆነ ታውቃላችሁ ማለት ነው ከማንም ጋራ እንደምንዋጋ ማወቅ ወይም ደግሞ ጠላታችን ማን እንደሆነ ማወቅ ያ የውጊያ ስልት ነው በእግዚአብሔርም ቤት ደግሞ በእግዚአብሔርም ቃል ውስጥ የውጊያ ስልት ነው ያ ነገር መጽሐፍ ቅዱስ ስለ ጠላታችን የሚለውን ነገር ማወቅ እና እንዳልኳችሁ ብዙ ኢንፎርሜሽን ብዙ ሚስ ኢንፎርሜሽን አለ ስለ ጠላት ማለት አንዳንዴ ሰይጣንን የጎዱ የመሰላቸው ሰዎች ሊያደርግ የሚችለውን ነገር እንደማያደርግ አርገው ንቀውት ያቀርቡታል ሰይጣንን አሳን ሰው ይናገራሉ እንደገና ደግሞ በቃ እንደው ለማንቃትና ክርስቲያን በጣም ለማድረግ። በጣም ከፍ አድርገውትም ካልሆነው በላይ አድርገውት ይናገራሉ እና የማይሆነውንም አለ አደለም ማድረግ ያልታዘዝነውንም ሁሉ እናደርጋለን አንዳንድ ጊዜ ሰው ለሰይጣን እንጸልይና ወታ አሁን ወደ ጥልቁ ግባ ይባላል ያ አሁን እስኖ ቢብሊካል አለ አደለም ሰይጣን ወደ ጥልቁ የሚገባበት ጊዜ አለ ወደ ጥልቁም ደግሞ እኛ አይደለን። የተፈረደበት ነው ግን በቃ የእልሃችን መጠን እዚህ እንትኗ ስለሆነ ጌታ የሱስ ክርስቶስ እንኳን በዚህ ዓለም በሚመላለስበት ጊዜ ሰይጣንን ወደ ጡልቁ ግባ ብሎ ታያቅም በኋላ የዞር በላንተ ሰይጣን አለ አደለም ከዛ ከፈተነውም በኋላ ከእርሱ ተለየ ነው የሚለው ምክንያቱም ሁሉ ጌታ የሱስ ክርስቶስ ሁሉም በጊዜ ነው የሚሰራው አንድ ቦታ እንደውም እነዚህ እሪያዎች ውስጥ እንግባ ብሎ እዛ ውስጥ ላካቸው ሰይጣንን እኛ ወደ ጥልቋ እንልከውም ከሰዎች ማስወጣት እንችላለን ጸልየን ውጣ ነው የምንለው ከዛ ሰው እንዲለቅ ነው የተሰጠን ስልጣን ያን ያህል ነው እና አንዳንድ ጊዜ አልፈን እኛ ከዛ እናልፋለን ማለት ነው ምክንያቱም ስለ ሰይጣን የሚገባንን ያህል ከመጽሐፍ ቅዱስ ባለማወቃችን ነው ማለት ነው ሰይጣን ራሱን ደብቆ ራሱን ለውጦ በሌላ ተመስሎ መቅረብ በጣም ይችላል በዚህ ነገር ላይ እና ባልተጠበቁ ቦታዎች ራሱን መግለጥ ይችላል ሰይጣን ሃይማኖት እኛ ሆኖ የሃይማኖት ልብስ ለብሶ በሃይማኖት መካከል ጥልቅ ማለት ይችላል ሰይጣን ቤተ ክርስቲያን እንደሚወድ ያቃላችሁ ቤተ ክርስቲያን ይመጣል ሰይጣን ቤተ ክርስቲያን መካከል ይገባል ብዙ ጊዜ ቤተክርስቲያን ውስጥ ሆነን ነው እዛው የክርስቶስም ሲጸለይ እዛው ከመካከል መጮህ ይጀምራል ምክንያቱም መጥቷል ቤተክርስቲያን ውስጥ ገብቷል ማለት ነው አይፈራም ቤተክርስቲያንን አንዳንድ ጊዜ እንደዚህ መስቀል ሲያይ ፈርቶ መሄድ ይመስለናል እንደዛ አይደለም ሰይጣን ሰይጣን እንደዛ ያለ አደለም መዋጋት የምንችለው በአዋቂነት ነው በብዙ ነገሮች ውስጥ ይደበቃል ሰይጣን በሃይማኖት ውስጥ ይደበቃል ሃይማኖተኛ መስሎ ልክ የኛን ሃይማኖት አስመስሎ ራሱን ያቀርባል ሰይጣን በአዋቂነቱ ውስጥ ይደበቃል ሰው ያወቀ ይመስለዋል በቃ ኢንተሌክቸዋሊዝም ሰይጣን እዛ ውስጥ ይገባና ሲያበቃ ኢንተሌክቸዋል አንተ አንተን የሚያክል አዋቂ ይለናል ከዛ በኋላ በቃ በዛ ውስጥ እየተደበቀ ይመጣል ማለት ነው ሰይጣን በተለያዩ ነገሮች ውስጥ በሙዚቃ ይገባል በቃ እንደው የምትወዱትን ሙዚቃ ሰይጣን ይወስደዋል የራሱ ያደርገዋል በፖለቲካው ይገባል በቃ እንደው ደህና የተባለው ሰው ጤነኛ የተባለው ሰው ፖለቲካ ነካ ያደረገው እንደሆነ እብድ ይሆናል በ ፖለቲካ ውስጥ አለበት ሰይጣን በደንብ አድርጎ ይሠራል እዛ ውስጥ ማለት ነው በማስ ሚዲያ በተለይ በኮሚኒኬሽን እነዚህ በአሁኑ ጊዜ ሶሻል ሚዲያ የሚባሉት ነገር አለ አንዳንድ ጊዜ አንዳንዱን ነገር ሰይጣን ራሱ አንድ ቤዝሜንት ውስጥ ቁጭ ብሎ በሶሻል ሚዲያ ላይ የሚለቀው ይመስላል ጉድ ነው የምትሰሙት ነገር ጉድ ነው በቃ የሚባለው ነገር ስለ ቤተ ክርስቲያን ሲባል ስለ ክርስቲያኖች የምትሰሙት ነገር ይሄ ዝም ብሎ አንአይደንቲፋይድ ከሆኑ ሶሻል ሚዲያዎች ውስጥ ምን ዛሬ አይደንቲፋይድ የሆኑት ሶሻል ሚዲያዎች ያው ነው አንዴ ደግሞ ከዛ ከወጣ በኋላ መቀባበል ነው እንቀባበል ኬት መጣ የሚል ሰው የለም ማን ነው መነሻው የሚል ሰው የለም አንዳንድ ጊዜ አንድ ቦታ የሰማችሁትም ወሬ ሳይለወጥ ምን ሳይል ሌላ ቦታ ያሰው እኮ የሚነግራችሁ የራሱ አሳበር ነው ይነግራችኋል ሌላ ቦታ ላይ እንደዚህ እንደዚህ ሆነ ይላል ያንን እናንተ ሌላ ቦታ ስምታችሁታል ለያን እንዴት እንደተ እና እንዲት ቦታ ሄጀ ዘመዴ ነች እንደዚህ እንደዚህ አለ የራሱ ሀሳብ አርጋ ነው ነግረኝ ያንን ነገር እኔ ከሁለት ከሶስት ቦታ ሰምቸዋለሁ አሁን እኮ አንቺ አይደለሽም የምታወሪው አልኳት የሰማሹ ሌላ ነገር ነው ምክንያቱም ይሄንን ራሱን ሌላ ቦታ ሰምቸዋለሁ እንዴት እዛ የሰማሁትን ኮን ነው ምንም አይነት እንትን የሌላቸው ሰዎች እዚ ጋር እንደገና ያወሩታል ማስ ሚዲያ ሶሻል ሚዲያን በጣም ነው ሰይጣን የሚጠቀምበት በአሁኑ ጊዜ ደግሞ ሰይጣን ጥሩ ነገር አያወራም አይደለም። እንደው ቢያስመስል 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 ያው መጨረሻው ክፋት ነው ክፋትን እንድንቀበል ነው የሚያደርገው እና ሰይጣን አለም በሱ ቁጥጥር ስር ነች እንደ እግዚአብሔር ቃል መሰረት በአሁኑ ጊዜ አለም በሙሉ ያው በክርስቶስ ካልሆን ማለት በክርስቶስ መንግስት ውስጥ ያለን ከሆነ በዛ ዳር ንበር ውስጥ አይደርስብንም ግን ከዛ ውጭ ያለው አለም በአሁኑ ጊዜ በእሱ ቁጥጥር ስር ነው የማይደርስበት የማይጨብጠው የማይነካው ቦታ የለም ታስታውሳላችሁ ኢዮብ ምዕራፍ ሁለት ውስጥ የእግዚአብሔር መላእክት በእግዚአብሔር ፊት ሊቆሙ መጡ ይላል እዛ ቦታ ላይ ሰይጣን ብሄ ቆሞ እግዚአብሔር አንተ ደሞ ከወዴት መጣሃል ማያገባው ቦታ ሄዶ ጥልቅ ነው እሱ ከዛ ምን ይላል እዛ ቦታ ላይ መሰላችሁ በምድር ሁሉ ዞር ወዲያና ወዲ ተመላለስኩባት እንደዛ ነው ሰይጣን የሚያደርገው የማይደርስበት ቦታ የለም ሰይጣን በምድር ላይ በየትኛውን ቦታ አጋንንቱ በጣም ብዙ ስለሆኑ የማይርመሰመሱበት ቦታ የለም ባየር ላይ ብትሉ? በአሜሪካ ብትሉ በኢትዮጵያ ብትሉ በኢየሩሳሌም እንኳን ሳይቀርም ቅድስት ሀገር በተባለችው ወይ ሌላ ቅዱስ ሀገር የት ነው ያለው አሳም ቅዱስ ሀገር ነች መሰለኝ የሆኑ ሰዎች ቅዱስ ሀገር ይሏታል ተጋድሏችን ከስጋና ከደም ጋር ሳይሆን ይላል ኤፌሶ ምዕራፍ ስድስት መግቢያ ጥቅሳችን ነው ቁጥር አስራ ሁለት ተጋድሏችን ከስጋና ከደም ጋር ሳይሆን ከዚህ ዓለም ጨለማ ከዚህ ከጨለማ ዓለም ገዦች ከስልጣናት ከኃይላት እንዲሁም በሰማያዊ ስፍራ ካሉ ከርኩሳን መናፍስት ጋር ገዦች ይላል ስልጣናት ኃይላት እንደገና ሰራዊት በእንግሊዝኛው እንትኑ አጌንስት ፕሪንፓ ይላል ዋና ዋና አዛዦች ማለት ነው ፕሪንፓ የሚባሉት አጌንስት ፓወር እነዚህ ፓወር ያላቸው ሀይል ያላቸው ፊዚክሊ ፊት የሆኑ ያንን የወጣውን ከፕሪንሲፓል የወጣውን ትእዛዝ ማስፈጸም የሚችሉ ፓወሮች ናቸው አጌንስት አስ ኦፍ ዳርክነ ጅ እቺ እንግሊዝኛዋ አማርኛዋ ላይ የለችም ጀነሬሽናል ነው የሰይጣን ችግር ዚሴት በዘመኑ እየጠበቀ ለዚህ ዘመን የሚሆን ችግር ለዚህ ጄኔሬሽን የሚሆን የሚፈጠር አጌንስት ዚስ ባለንበት እድሜ ሁሉ ራሱን እየቀያየረ የሚዋጋ ነው አጌንስት ስፒሪል ሆስት ኦፍ ዊክድነስ ኢን ከክፋት መንፈሳዊ ሰራዊያ ሰራዊት ጋራ ይል በሰማይ ይህ የጠላት ሃይራርኪው ነው የአሰላለፉ ተዋረድ ማለት ነው እንግዲህ ክርስትና የተዋጊ እንጂ የሰነፍሰው ወይም ደግሞ የፈሪሰው ህይወት አይደለም ውጊያ ላይነን ያለነው ግን በስትራቴጂ ነው የምንዋጋው የምንዋጋውን የምናደርገውን ማወቅ አለብን ማለት ነው ሰይጣን ራሱን የቻለ በጣም ታይት የሆነ ኦርጋናይዜሽናል ስትራክቸር እንዳለው ስነግራችሁ ነበረ ነገሩ የጠፋው እና ምን ለማለት ነው ሰይጣን እርስ በርሶ አያዋጋም እንደውም አንድ ቦታ ጌታ ሱስ ክርስቶስ ጌታ ሱስ ክርስቶስን ሲከሱት ምንድን ነው ያሉት እሱ እኮ አጋንንትን የሚያስወጣው በአጋንንት አለቃ ሀይል ነ በኋላ እንትናል እና ሰይጣን ሰይጣንን ካስወጣው እንዴት መንግስት ሆኖ ሊቆም ይችላል እና ሰይጣን በደንብ ተደራጅቶ ተናቦ አንዱ አጋንንት ከሌላው አጋንንት ጋራ የሚሰራ ሀይል ነው ውጊያው ደግሞ የዚህ የሰይጣን አላደለም በሁለቱ መንግስቶች ናቸው ሁል ጊዜ የሚዋጉት የእግዚአብሔር መንግስትና የሰይጣን መንግስት ስለዚህ ጥቂት ሰዎች አይደሉም የሚዋጉት አላደለም መሪዎች ወይም ሰባኪያኖች ወይም ፓስተሮች ብቻ እንዳይም ሁላችንም በውጊያ ላይ ነን ያለ ነው ሁላችንም አገልጋይ ብንሆንም አገልባይ ባንሆንም ክርስቲያንን ካለን እጃችንን ለሰይጣን እስካልሰጠን ድረስ ባለፈው ሳምንት እንደነገርኳችሁ ኒውትራል ቦታ ወይንም ደግሞ መሀል ሰፋሪ የሚባል ድሮ በደር ጊዜ እንደነበረው መሀል ሰፋሪ ላይ የሆኑትን ያስፈራራ ነበረ ደርግ ጎራችሁን መለየት አለባችሁ በዚህም እንደዛ ነው ከዚህ መስመር ከወጣችሁ እንደዚህ አይል የለውም እዚህኛው መስመር ከመግባታችሁ በፊት ከወጣችሁ ገባችሁ ማለት ነው እዛኛ ውስጥ ማለት ነው የተሰመረ መስመር የታወቀ መስመር ነው እኛ በአንድ ወገን ከጌታ ጋር ሰይጣንና ጭፍሮቹ በሌላ ወገን እና አንዳንድ ጊዜ እንደዚህ አይነቱ ነገር በምትሉበት ቦታ እንኳን ሲከተላችሁ ታያላችሁና ውጊያ ላይ ለመሆናችሁ ምንም ሳታደርጉ መስሪያ ቤት ውስጥ ሁሉም አድማ ሲመቱባችሁ አንዳንድ አይገርማችሁም ዝም በቃ ምንም እኮ ያደረጋችሁት ነገር የለም በቃ ፊታቸውን ያጠቁባቸኋል ሁላችሁም ምክንያት ፈልገው ያኮርፏችኋል ወይ እናንተ አንድ ነገር ለእናንተ ጥሩ ነገር እንዳይሆን ያድማሉ ፊታቸው በጥላቻ ይቀየርባቸዋል ሰዎች ምን አደረኩስ ቱሉ ምን ያደረጋችሁት ነገር የለም የምንኖረው ግን ግን ወገኖች ውጊያ በሞላበት ዓለም ውስጥ ስለሆነ ሰይጣን እየተዋጋን ያለን ሰዎች ስለሆን ምንም ምክንያት አይጠይቅም ከዛ በኋላ ያንም በምትአውቁት ጊዜ ማለት ነው ጳውሎስ በዚህ ባነበብነው ክፍል ውስጥ ቁጥር 11 የዳቢሎ ሽንገላ ወይንም ደግሞ የተንኮል ስራ ሲለው ወይንም ደግሞ የክፉን ፍላጻዎች ሸንጋይ እንደሆነ እንደገና ደግሞ ክፉ እንደሆነ ይናገራል የምንዋጋው ከዲያብሎስ ጋር ነው ይላል ይህ ከውድቀቱ በኋላ የተሰጠው ስሙ ነው ስሙን ዝቅ ብለና ያለን ሌሎችን ስሞችን ሌላ ቦታ ክፉ ጠቅላላ ባህሪውን የሚገልጽ ነው ምንም በውስጡ መልካምነት የሌለበት ክፉ ነው እሱ ሰይጣን የወደቀ ክፉ ጠላት ነው ውድቀቱም ክፋቱም አይለወጥም ምንጊዜም አይለወጥም ሁልጊዜ እንደዛ ነው የሚኖረው ሰይጣንን መለማመጥ እንኳን አይቻልም መለማመን አይቻልም ለሰይጣን እንዲህ ላርግልት ቢባል እንደገና ያንን ካደረጋችሁለት በኋላ ማድረግ አለባችሁ ምንም አይነት ቦታ በእናንተ ህይወት ውስጥ ሰይጣን ሊኖረው አይገባም በመጀመሪያ ስለ ማንነቱ ልንገራችሁ ሰይጣን ፐርሰናሊቲውን የመጀመሪያ ስሙ ከመውደቁ በፊት የነበረው ስሙ ሉሲፈር ይባላል ሉሲፈር ደስ አይልም ስሙ ራሱ ገብርኤል ሚካኤል ኪሩቤል ሱራፊል ከሚባለው ጋር ራይም የሚያረክ ስም ነበረ የነበረው በእግዚአብሔር ፊት ቅርብ ካሉት ፍጥረታት አንዱ ነበረ ይላል የእግዚአብሔር ቃል እንደውም ይሄ ሉሲፈር የሚለው ትርጉሙ አንጸባራቂ ኮከብ ወይም አጥቢያ ወይም የጠዋት ኮከብ ማለት ነው ኮከበ ጽባህ የሚባል ትምህርት ስምታች ታቃላች ተምራቸኋል አላለም እንደዛ ነው ኮከበ ጽባ ሞቅ ሞቃ አላችሁ እዚህ አካባቢ ብዬ ነው ኢሳያስ ምዕራፍ 14 ቁጥር 12 ላይ ምን ይላል አንተ የንጋት ልጅ አጥቢያ ኮከብ ሆይ ብሎ ነው አድሬስ የሚያደርጉ አይገርማቸው አንተ የንጋት ልጅ ኮከብ ጽባህ ማለት ነው የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ ብሎ በመገረም ይጠይቃል ማለት ነው ህዝዬን ደግሞ ከውድቀቱ በፊት የነበረውን ውበቱን አቋሙን አለባበሱን አፍ በሚያስከፍት መንገድ ነው የገለጸው እስቅኤል የሰይጣንን ንምን ጥበብን የተሞላህ ይለዋል ይሄ ስለ ሰይጣን ነው ፍጹም ውበትን የተላበስህ ህዝቅኤል ምዕራፍ 28 ውስጥ ነው ያለው ከቁጥር 12 ጀምሮ የፍጹምነት ምሳሌ የነበር አይገርም እንደዚህ አይነት አገላለጽ ለማን ይሄ ይሄ ገለጻ ያለው እያንዳንዱ የከበረ ድንጋይ አስጊጦህ ነበር ይለዋል ከዛ ድንጋዮቹን ይዘረዝራል ስርዲዮን ቶጳዚዮን አልማዝ መርግድ እያስጴድ ሰንፔር በልውር ቢሬሌና የከበረ እንቁ ልብስህ የሚያብረቀርቅ እንቁ ወርቅ ነበር መጽሐፍ ቅዱስ ውስጥ ነው ይኔው ያገኘሁት እነዚህ ሁሉ ነገሮች ደግሞ ምን ይላል የተዘጋጁትም አንተ በተፈጠርክበት እለት ነበረ ለእሱ ኮንሰፕሽን ብቻ የተፈጠሩ ማስጌጫ ናቸው ወደ አስር እኮ ናቸው አሁን የተዘረዘሩት እዚህ ላይ ሄዳችሁ በደንብ ቁጠሯቸው ቤት በምትሄዱበት ጊዜ ስኬል ምዕራፍ 28 ከቁጥር 12 ጀምራችሁ ታገኛችኋላችሁ ጠባቂ ኪሩብ ሆነህ ተቀብተህ ነበር በእነዚህ ስፔሻል በሆኑ ኦርናመንቶች አጊጦ ጠባቂ ኪሩብ ኪሩብ የሚባሉት ፍጥረታት ለእግዚአብሔር በጣም ቅርብ የሆኑ እንደሆኑ ነው መጽሐፍ ቅዱስ የሚናገረው ከነሱ አንዱ ሆኖ በእግዚአብሔር ዙፋን አጠገብ የቆመ ነበር ለዚህም ሾምሁህ በእግዚአብሔር ቅዱስ ተራራ ላይ ነበርህ በእሳት ድንጋዮች መካከል ተመላለስህ ከተፈጠርክበት ቀን ጀምሮ ጥፋት እስከተገኘብህ ጊዜ ድረስ ብሎ ነው የሚገልጸው በሹመት በውበት ባለባበስ ባቋቋም በገጽታ ምንምን ከን የማይገኝለት እንዴት ወደቅህ አለ ኢሳያስ እንደገና ኢሳያስን ሌላውን ምንትላ አንብበው ምዕራፍ 14 ከቁጥር 12 ጀምሮ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ እንዴት ከሰማይ ወደቅ ሁለት ጊዜ ነው ደግሞ የሚጠይቀው በጣም የሚያስገርም ሆኖበታል እንዴት ከዛ ቦታ ወደቅህ እንዴት ከሰማይ ወደቅህ አንተ ቀድሞ መንግስታትን ያዋረድህ እንዴት ወደ ምድር ተጣልህ ይልና በልብህ እንዲህ አልህ ይለዋል ወደ ሰማይ አርጋለሁ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ አደርጋለሁ ትዕቢት የምትባል ትንሽ ነገር ከእግዚአብሔር በላይ ለመሆን ውስጥ በውስጡ ገባበት ማለት ነው በተራራው መሰብሰቢያ በተቀደሰውም ተራራ ከፍታ ላይ በዙፋኔ እቀመጣለሁ ብሎ አሰበ ማውንት ኦፍ ዘ ኮንግሪጌሽን እዛ ላይ ነው ኮንግሪጌሽኑ የሰማይ ሰራዊት በሙሉ የተሰበሰበበት ኮንግሪጌሽን ኦን ማውንት ጫፉ ላይ እዛ እቀመጣለሁ የእግዚአብሔርን ቦታ ማለት ነው ከሁሉ በላይ ሆኖ እዛ ያለው እግዚአብሔር ነው ያንም ቦታ ነው የተመኘው እና እዛ ላይ መሆን እፈልጋለሁ በተቀደሰው ተራራ ከፍታ ላይ በዙፋን ይቀመጣለሁ ከደመናዎችን በላይ አድርጋለሁ ራሴንም እንደ ልዑል አደርጋለሁ ልዑል የሚለው ይህ ትልቅ ስም እግዚአብሔር የሚገለጽበት ስም ነው ራሴን እንደ እግዚአብሔር አደርጋለሁ ብሎ በውስጡ ትዕቢት ገባ ነገር ግን ወደ ሲኦል ወደ ጥልቁም ወርዳሃል ትዕቢት የመጀመሪያው በዩኒቨርስ ውስጥ የተፈጸመ ኃጢአት በሰይጣን የተፈጸመ ኃጢአት እነኚህ ቃላት በሉሲፈር አፍ የተባሉ ናቸው ወደ ሰማይ አድርጋለሁ ዙፋን ከእግዚአብሔር ከዋክብት በላይ ያደርጋለሁ በተራራው መሰብሰቢያ በተቀደሰው ተራራ ከፍታ ላይ በዙፋን ይቀመጣለሁ እነዚህ ሁሉ እዛ ላይ ወጥተውላቸዋል ራሴን እንደ ልዑል አደርጋለሁ ብሎ ተናገር ሉሲፈር በዛ ምክንያት ወደቀ የዛን ጊዜ እሱ ሲወድቅ ምድር ባዶ ነበረች አንዳችም አልነበረባትም ፍጥረት ውስጥ ዘ ር ወ ዊት ፎርም ኤንቮይድ ከዛ ካማረና ከዛ ከደመቀ ቦታ ተወረወረ ና ዊዛውት ፎርም ኤንቮይድ ወደሆነች ምንም አንዳችም ይሄ እኮ ከሥነ ፍጥረት በፊት ነው የሰው ሳይፈጠር በፊት ነው የሰት የስድስቱ ቀን ፍጥረት ሳይደረግ በፊት ነው ባደኑ በነበር ጊዜ ምድር ሰይጣን ተወረወረ ማለት ነው አያችሁ እግዚአብሔር ፍጥረት በሚውለው ነገር ሲፈጥር እግዚአብሔር በእያንዳንዳችን ውስጥ የሚያደርገው ምንድን ነው ነፃነት ነው የሚሰጠን እግዚአብሔር አያስገድድም ማንንም ሰይጣንንም አላስገድድም መላእክቱንም አላስገድድም ፍጥረት ሁልጊዜ በውስጡ የምርጫ ነፃነት ያለው ነው እና እንደዛ አድርጎ ነበረ ሰይጣንም የተፈጠረው ይህ የነፃነት ስጦታ ለሰይጣንም ለመላእክቱ ለኛ እንደተሰጠ የተሰጠ ነበር ማለት ነው ሉሲፈር ግን ትዕቢት ገባበት ከዚህ የተነሳ በዚህ በዩኒቨርስ ውስጥ የመጀመሪያውን የሆነውን ኃጢአት ፈጸመ የትዕቢት ኃጢአት የሰይጣን ማንነቱ ይሄ ነው በጣም አምሮ በጣም ደምቆ በጣም ትክክል በሆነ ቦታ የተቀመጠ ነበረ ትዕቢት የሚባል ነገር ገባበትና ወደቀ ያ ነው ማንነቱ ማለት ነው የሰይጣን ፖዚሽን ምንነቱን ደግሞ ላሳያችሁ ሰይጣን ምንድን ምንድን ነው የሚያደርገው የሚለው መጽሐፍ ቅዱስ ውስጥ ነው አላ አንዳ ጊዜ ልጆች ወጣቶች ትምህርት ቤት ግቢ ተሰብስበው ሲያወሩ ሲጫወቱ በቃ ሁሉም ሁላችን የኔ አባት ከዛኛው አባት እንዲበልጥ አድርጌ ነው ማወራ አይደለም ያወራሉ ስለ ልጆች በቃ ስለ ራሳቸው እንደዚህ ስለ አባታቸው ምንነት ይናገራሉ ማለት ነው የኔ አባት ጀነራል ነው ልጅ ነው እንደዚህ የሚለው ብቻውን ሄዶ ጦርነት ዛጠው ሲደረግ ሶስት ሻለቃ አምስት ሻምበል እንደ ብቻውን ማርኮ መጥቷል እያለ ያወራል ስለ አባቱ ልጁ ዋው አደነቁለት በቃ ይሲ የልጅ አባት እንዴት ያሉ ጎበዝ ናቸው አንደኛው ደግሞ የኔ አባት የፋየር ቺፍ ነው የሚቃጠል ቢልዲንግ ውስጥ ገብቶ አንድ አሮጊት በዚህ አንድ ሽማግሌ በዚህ ጻም በዚያ ድባው እንደዚህ አድርጎ ይዞ አውጥቶ አድኗል በጣም የሚደነቅ ነው አይደለም። ተደነቀ ተደነቀ ከዛ በኋላ አንደኛው እሱም እንግዲህ አባቱ እንትን እንዳይሉበት ነው አይደል የኔ አባት አለ የምትበረው መኪና ቀጥ አርጎ ማቆም የሚችል ሀይል አለው አለ ምክንያቱም መሰላችሁ ትራፊክ ፖሊስ ነው ልጆች ብለው እንትን አሉ ነው የሁሉም የሚታመን ነው እንደው ቢሆን የዚህኛው ግን የማይታመን ሆነባቸው በኋላ ትራፊክ ፖሊስ ነው አሉ ምንነት የሰይጣን ምንነት በመጽሐፍ ቅዱስ ውስጥ የሰይጣን ምንነቱ ሲገለጽ ቢያንስ ሶስት በሶስት ስሞች ይታወቃል በሶስት ኃይለኛ ኃይለኛ ስሞች ነው የሚታወቀው አንደኛ የመጀመሪያ ስሙ የዚህ ዓለም ገዢ ይለዋል ጌታ የሱስ ራሱ የዚህ ዓለም ገዢ ነው ሰይጣን በእንግሊዝኛው ፕሪንስ ነው የሚባለው ሰይጣን ፕሪንስ ተብሎ ነው የሚታወቀው በዮሐንስ ወንጌል ሶስት ጊዜ ጌታ የሱስ ክርስቶስ በዚህ ስሙ ይጠረዋል በዮሐንስ 12 ቁጥር 31 ላይ እንዴት ሰይጣንን በመስቀል ስራው እንደሚያሸንፈው ሲናገር የዚህ ዓለም ገዢ አሁን ወደ ውጭ ይጣላል ይላ ብሏቸዋል ሰይጣን ኢየሱስን ያሸነፈበት የመስቀል ስራው ስለዛ በሚናገርበት ጊዜ ነው ስለ ሞቱ በሚናገርበት ጊዜ ነው እዛ ቦታ ላይ እና የዚህ ዓለም ገዢ ወደ ውጭ ይጣላል ሰይጣን ጌታ ኢየሱስ ክርስቶስን ሲተናኮል ጌታ ኢየሱስ ክርስቶስ እንዲሞት ሲገፋፋ የሚያሸንፍ መስሎት ነበረ ጌታ ኢየሱስ ክርስቶስ ግን በዛ በሞቱ ሰይጣንን አሸነፈው በዮሐንስ ወንጌል ምዕራፍ 14 ቁጥር 30 ላይ ደግሞ የዚህ ዓለም ገዢ ስለሚመጣ ከእንግዲህ ወዲህ ከእናንተ ጋር ብዙ አልነጋገርም በማለት በዚህ ላይ ደግሞ ስለ ትንሣኤውና ወደ አባቱ ስለመሄዱ ነበረ የሚናገረው ማለት ነው ያ ስልጣን የሰይጣን ስልጣን ጊዜያዊ ብቻ እንደሆነ ሲያመለክት ነው ማለት ነው እንደገና ዝቅ ብሎ በዮሐንስ ወንጌል ምዕራፍ 16 ላይ ስለ ፍርድ በሚናገርበት ጊዜ ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው የገዥነት ስልጣን አሁን ሰይጣን ያለው የገዥነት ስልጣን በፍርድ ስር ነው ማለት ነው ሐዋርያው ጳውሎስ ደግሞ በኤፌሶን ምዕራፍ ቁጥር ሁለት ላይ ስለዚህ ስለ ገዥነቱ ስልጣን ሲናገር ባየር ላይ ላሉት መንፈሳውያን ኃይላት ገዢ ለሆነውና አሁንም እግዚአብሔርን በማይታዘዙት ሰዎች ላይ ለሚሰራው መንፈስ እየታዘዛችሁ ትኖሩ ነበረ ይላቸዋል ይህንን ጥቅስ የፈለግኩበት ዋናው ምክንያት ምንድን ነው በእግዚአብሔር መንግስት ውስጥ ካልሆንን በአየር ላይ ላሉት መንፈሳውያን ኃይላት ገዢ ለሆነው ይለዋል ሰይጣንን ለሱ እና እንደገና ደግሞ እግዚአብሔርን በማይታዘዙት ላይ ለሚሰራው መንፈስ ለዛ የተገዛንን ማለት ነው ጌታ ኢየሱስ ክርስቶስን ያልተቀበለ ሰው በሙሉ ይሄ ነው ክፍፍሉ ያለው ይሄ ነው ማለት ነው እና ገዢ ይለዋል እዛ ላይ ማለት ነው ሁለተኛው ደግሞ ሌላ ሰይጣንን የሚገልጸው ተግባሩ መሪ መሆኑ ነው መሪነት እና ገዢነት በተለይ ከዚህ ከሰይጣን ትምህርት ጋር በምናደርግበት ጊዜ ሁለቱም የስልጣን ቦታዎች ወይንም ደግሞ ሁለቱም የስልጣን ነገሮች ናቸው ግን በሰይጣን ምንነት ሰይጣን ለመግለጽ በዋሉበት ቦታ ልዩነት አላቸው ገዢ በሚለው ጊዜ እዚህ ቦታ ላይ በአንድ ቦታ ላይ ስልጣን ስልጣን ላይ ሲሆን መሪ ግን ሲለው የሚመሩትን ይዞ ወደ ሌላ ቦታ የሚሄድ ነው ማለት ነው ሰይጣን ወዴት እንደሚሄድ እናውቃለን ሁላችንም ገዢ ሆኖ እዚህ አይኖርም በዚህ ምድር ላይ ገዢ ሆኖ አይኖርም ሚሄድበት የሚገባበት ቦታ አለ እና እናንተ የተረገማችሁ ለዲያብሎስ እና ለመላእክቱ ወደ ተዘጋጀው የዘላለም እሳት ከኔ ተለይታችሁ ሂዱ የሚልበት ጊዜ እግዚአብሔር በታላቁ ፍርድ ጊዜ ይመጣል ማለት ነው እና ወደዛ የሚመራ ወደ ዘለዓለም ፍርድ ወደ ዘለዓለም ጥፋት የሚመራ ነው ሰይጣን ማለት ነው በሰይጣን ውስጥ ምንም መልካም ነገር የለም ወገኖች እኛ ከእግዚአብሔር እንደሆንን መላው ዓለምም በክፉ ስር እንደሆነ እናውቃለን ይላል ሐዋርያው ዮሐንስ ደግሞ በአንደኛ ዮሐንስ ምዕራፍ አምስት ቁጥር 19 ላይ በሌላ አባባል በእግዚአብሔር ምሪት ስር ያለን እኛ ብቻ ስንቀር ወይም ደግሞ ስንድን ዓለም በሙሉ በሰይጣን ምሪት ውስጥ ነው የሰይጣን መሪነት ደግሞ ወደ አንድ አቅጣጫ ብቻ ነው ሊወስደን የሚችለው ወደ ዘለ ዓለም ጥፋት ይህ የዓለም ወይም ደግሞ የሰይጣን ምሬት በመካከላችን ፉክክር መጠላለፍ አንዱን ጥሎ ማለፍ አላ ደለም ማታለል በርበር እነዚህ የሰይጣን ጠባዮች ናቸው ውሸት ማሳሳት እንደዚህ አይነት ነገሮች በሙሉ ከሰይጣን ናቸው ዛሬ ዓለማችን እነዚህ የኛ አይነቶች ነገሮች ተስማምቷ ተቀብላ ትኖራለች አላደለም በትልቅ ቦታ ያሉ ሰዎች ሲዋሹ ይጨበጨብላቸዋል ሲያጭበረብሩ ሂቢት ዘ ሲስተም ነው የሚባሉት እንጂ እንደ ድሮ በእኛ ዕድሜ እዚህ ትንሽ ቆየት ባለውና ሰዎችና አሁን ደግሞ ባለው ጊዜ እንኳን በሚሆነው ሁኔታ በምንመለከት ጊዜ ምን ያህል ወደቅን እላለሁ አንዳንድ ጊዜ እ እንደዚህ አይባልም ነበሩ እኮ ዚህ ሀገር ስመጣ ዛሬ በቴሌቪዥን ላይ በቴሌቪዥን ላይ አይደለም ከአንዳንድ ቤተክርስቲያን ፕሮፊቶች የሚነገረው ነገር እኮ ቁጣ ነው ወገኖች ስድብ እኮ ነው በቃ ሊትራሊ ስድብ የሚነገርባቸው እንትኖች አሉ ዩቲዩብ ሁላችን እኩል የምናየው ነው ታቁታላችሁ እናንትም አይግረማችሁ የመሪው ጠባይ መሪው እንደዛ ቦታ ላይ አድርሶናል ማለት ነው ሰይጣን የራሱ መንግስት ያለው መሪ ነው ጌታ ኢየሱስ አንድ ጊዜ ሰይጣን ሲያስወጣ እንደዛ ነው ያላቸው። ሰይጣን ራሱን አያስወጣም ስለ ጠቀስኩት ስለጠቀስኩት ነው እሱን ጥቅስ የትቺው የማልፎ ማለት ነው ማቴዎስ ምዕራፍ ሁለት ውስጥ ያለ ሰይጣን በእግዚአብሔር ላይ ባመፀ ጊዜ ብዙ መላእክት አብረው አመጽዋል አጋንት ተብለዋል ወድቀዋል ማለት ነው እና እርሱ በሚመራበት ቦታ ሁሉ የሚያስተዳድሩ የሚላላኩ የሚሰሩ የክፋት መናፍስት በጣም ብዙ ናቸው ያሉት ገሺ ነው አልኳቸው መሪ ነው አልኳችሁ ሰይጣን የዚህ ዓለም አምላክ ተብሏል ደግሞ ሶስተኛው ሰይጣን ምንነቱ መገለጫው አምላክ መሆኑ ነው አምላክ ማለት አምልኮን የሚጠይቅ ማለት ነው ገዢና መሪ ከመሆኑ ባለፈ የዚህ ዓለም አምላክ እንደሆነ መጽሐፍ ቅዱስ ይናገራል ሁለት ቆሮንቶስ ምዕራፍ አራት ቁጥር አራት የዚህ ዓለም አምላክ የማያምኑትን ሰዎች ልቦና አሳውሯልና አምላክ ይለዋል ማለት ነው አምላክ ስለሆነ የሆነ የተደራጀ የሃይማኖት ሲስተም አለው ሰይጣን ራእይ ሁለት ላይ ዘጠኝ ላይ እነርሱ ግን የሰይጣን ማህበር ናቸው ይላቸዋል ሲያወዳደር እኛ የማን ማህበር ቤተ ክርስቲያን የክርስቶስ ማህበር ነች ልክ በዛው አንጻር ሰይጣን የራሱ ማህበር ተከታዮች አሉት ማለት ነው እንደገና ራእይ ምዕራፍ 3 ቁጥር 9 ላይ እኛ ከሰበክንላችሁ ሌላ ብሎ ሲያስጠነቅቅ ነው ሌላ ወንጌል አለ ማለት ነው የሰይጣን የሆነ ወንጌል አንድ ያቆሮንቶስ ምዕራፍ አስር ቁጥር 20 ላይ አህዛብ የሚሰዉት ለእግዚአብሔር ሳይሆን ለአጋንንት ነው ይላል የራሱን አምልኮ የሚቀበል ማለት ነው ራሱን አምልኮ የሚጠይቅ አንድ ያቆሮንቶስ ምዕራፍ 10 ቁጥር 21 ላይ የጌታን ጽዋና ያጋንንትን ጽዋ በአንድ ላይ መጠጣት አትችሉም ከጌታ ማዕድና ከአጋንንት አጋንት ማዕድ ተካፋይ መሆን አትችሉ አያችሁ እኛ ስርዓት ለቤተ ክርስቲያን የተሰጣ ስርዓት አለ የጌታ አራት ስርዓት ልክ ያንን ኮርጆ ሰይጣንም ያንን ነገር ያደርጋል እና ያንንም ይሄንንም አብራችሁ መውሰድ አትችሉም ይህ የሚያሳየው የራሱ የሆነ የተደራጀ የሃይማኖት ስርዓት እንዳለው ነው በጣም የሚያስደንቀው ሰይጣን ኮፒ በማድረግ በጣም ጎበዝ ነው ው ቤተ ክርስቲያን ስላለንኛ የሰይጣን ማህበር አለው እሱ የሚሰበክ ወንጌል ስላለ ሌላ ወንጌል አለ እዛ አምልኮ ወርሺፕ ለክርስቶስ እንደምንሰጥ አጋንንትም አምልኮ እና ወርሺፕ ይፈልጋል ማለት ነው ሁልጊዜ። ጊዜ ከመጀመሪያው የወደቀበትን ቅድም ሳነብላችሁ ከእግዚአብሔር ጋር ለመስተካከል ስለነበረ ስቲል እስከ ዛሬ ድረስ በዛ ፉክክርና በዛ ሁኔታ ውስጥ ነው ያለው ማለት ነው እንግዲህ ማንነቱ ምንነቱን ካየን በኋላ የሰይጣን ክህሎቱን ልንገራችሁና እጨርሳለሁ አንደኛ ሰይጣን ኃይለኛ ነው በጣም አትሪቢዩትስ የሚባለው ነው ክህሎት ያልኩት እዚህ ላይ ኃይለኛ እንደሆነ መጽሐፍ ቅዱስ እንደሚያስተምረው ሰዎች ጌታን ተቀብለው ወደ እግዚአብሔር መንግስት ካልገቡ ሁሉ ጊዜ በሰይጣን ኃይል ስር ናቸው እና ሁለተያሰሎንቀ ምዕራፍ ሁለት ቁጥር ምን ይላል የአመፀኛው አመጣት በሰይጣን ሰራ ላይ የተመሰረተ ሲሆን ይህም በሐሰተኛ ታምራት በምልክቶች በድንቅ ነገሮች ላይ ይሆናል ታምራት ድንቅ ነገር ይሄ እንደዛ አይነት ነገር በሚበዛ ጊዜ እኛ ልባችን መወሰድ የለበትም እኛ ክርስቶስን የምንቀበለው በእምነት በቃሉ መሰረት ነው እንጂ በድንቅና በታምራት አይደለም አላደለም ድንቅን ታምራት እነዚህ የሚሆኑ ነገሮች ሰይጣንም ያደርገዋል ስለዚህ ተጠንቀቁ አንዳንድ ጊዜ ድሮ ለፓስተር ነገር ያሉ ይመስለኛል ድሮ በቦታው እየዞርኩንትን ስል እዛን ጓም የሚባል አይላንድ የጀ ነበረ ልክ እንደዚህ እኛ እዚህ እንደሚደረግ አንዳንድ ቦታ ኤቫንጀሊካልስ መጥተው የኤቫንጀሊካ የዛን ጊዜ የነበሩ ክሩሴድ የሚያደረጉ ሰዎች ነበሩ በየቦታው እየዞሩ ማለት ነው እነሱ ጋር ሄደን እንደምንካፈል ና አንዳንድ ጊዜ ሚራክልና ያለን እንደዚህ ልክ እንደዛው እዛ አጋና ነው የሚባለው የነሱ ኢስተርን ሪሊጅን ውስጥ የታወቀ ሴትዮ መታ አንድ ጊዜ ሆቴላችን የምንገባበት ያረፍንበት ሆቴል ይሄ መግቢያው በሙሉ ተዘግቷል ምክንያቱም ከሆቴሉ አልፋል ያለ አንድ አዳራሽ አለ እዛ ውስጥ ነበር እሷ የምታደርገው ይሄንን ሚራክል እንትን ታደርጋለች። ምንድን ነው ስል እዛ የአጋና ፕሮፌተስ መታ ፕሮፌተስ ነቢይት ማለት ነው መታ እዛ ሚራክል ይደረጋል ተባለ እና እሷ ምንድነች እሷ አጋና ጋና እንግዲህ የእነሱ ምነት ነው በነሱ እምነት ልላችሁ ነው ይሄን የምጠቅስላችሁ ድንቅና ተአምር ይሄ በቃ ባይናችን ላይ የምንትን የሚደረገው ነገር አይደለም ለእምነታችን ዋና መሰረታዊ ነገር ልላችሁ ነው ጌታ ኢየሱስ ክርስቶስ ድንቅ ያደርጋል አሁን ያደርጋል ታምር ያደርጋል በደንብ ያደርገ ያደርጋል አደርጓል መጽሐፍ ቅዱስ በጌታ ኢየሱስ ክርስቶስ ተአምር የተሞላ ነው እኛ ግን የምንድነው ወገኖች ወይ ቃሉን በእምነት ተቀብለን ነው ይሄንን ቃል በእምነት ጌታ ኢየሱስ ክርስቶስ ለኛ እንደሞተልን እንደተነሳ ያንን አምነን በዛ ላይ ነው እንጂ ደህንነታችን የሚመሰረተው ታምር ስላየን ድንቅ ነገር ስላየን እንደው በቃ አንዳንድ ጊዜ እነዚህ ጊሚክ የሆኑ እንትኖች ስለሆኑ አይደለም ልላችሁ ነው ልጆች ሆይ ይላል ሐዋርያው ዮሐንስ ልጆች ሆይ እናንተ ከእግዚአብሔር ናችሁ አሸንፋችሁማል ይልና በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና ይሁላችሁ ጌታ የሱስ ክርስቶስን የተቀበልን በውስጣችን ያለው ኃይል በውስጣችን ያለው ጌታ የሱስ ክርስቶስ ውጭ ከሚደረገው ከየትኛውም ትልቅ ነገር የበለጠ ነው የበለጠ ነው ይህንን ይዘ ሄደ ይውላችሁ ሰይጣን በጣም አታላይ ነው በጣም ይዋሻል በጣም ያጭበረብራል ሰይጣን ግን የእግዚአብሔር ናልሌለው ለም ይውላችው እግዚብሔር እነዛ የእግዚአብሔር አትሪቢዩትስ ኦፍ ጎድ የሚባሉ ኦምኒ አትሪ ኦምኒ ምኒፕ ምኒ እነዚህ ማንም የሌለው ሰይጣንም የለውም ሰውም የለውም ለእግዚአብሔር ብቻ የተሰጡ ናቸው እነዚህ ያለን ማንም ኦምኒፖንት ቻይ ማለት ነው ሰይጣን ሁሉን ቻይ አይደለም የሚደርገው እንትንም የሚችል ይመስለናል እንጂ ሰይጣን ሁሉን ቻይ አይደለም በጌታ በኢየሱስ ክርስቶስ አስረን ቅፍ ድድ አድርገን ልናስቀምጠው እንችላለን ይህን ታውቃላችሁ ረስቶ በፓስተር ሰይፉ ሰይጣኑን አስሮ ድሮ እንትን አምቦ ጸሎት እንትን ሲባል አስቸገረ አንድ ሰይጣን ወሰደና ሰውየውን እንግዲህ ነው ማለት ነው ሰይጣኑ ያለበት እና በሰውየው ውስጥ ነው ያስቸገረው አንድ ሩም ውስጥ አሰረው በጌታ በኢየሱስ ክርስቶስም እንዳትንቀሳቀሳለሁ ከዛ የሚያስቸግረው ሰውዬ ዘቁጭ አለ ተረሳ ስብሰባ አልቆ ቤቱ ተዘግቶ ሄደ ያ ከዛ በኋላ ቤቱ ሲደርስ ነው ደግነቱ ቤቱ ቅርብ ነው ለቸርች ውስጥ እንዴ ሰይጣኑ ታስሯል እኮ ታስሮ ተቀምጧል እኛ ስብሰባ ጨርሰን ሄደናል ያን ያህል በሰይጣን ላይ ኃይል አለ ይቻላል ጌታ የሱስ ክርስቶስ በእኛ ውስጥ ሆኖ ያንን ማድረግ ይችላል ማለት ነው እና ኦምኒፖተንት እግዚአብሔር ብቻ ነው ኦምኒፕሬዘንት በሁሉ ቦታ በአንድ ጊዜ የሚገኝ እኛ እዚህ ቁጭ ብለን አዲስ አበባ ያለውን ነገር እንዲያደርግልን የምንነግረው ለምን መሰላችሁ እዚህም አዲስ አበባ ስላለ ነው በአንድ ጊዜ እና ነው ቁጭ ብለን እንትን በምናደረግበት ኦምኒሽስ ነው እሱ የማያውቀው ምንም ነገር የለም ከዚህ በፊት ነግሬያቸዋለሁ ባለፈው እንደም በቅርብ ጊዜ ነግሬያቸዋለሁ ኤልያስ የበዓልን ነቢያት በዛ ነገስት 1ራ8ምንት ውስጥ ሄዳችሁ በምታነቡ ጊዜ ከበዓል ነቢያት ጋር በተወዳደረ ጊዜ ማለት ነው ምንድን ያላቸው መሰላችሁ የእግዚአብሔርን እኮ እነዚህ ኦምኒ የሆኑትን አትሪቢዩት ይዞ ነው እነሱን የንትን ያለበት ምናልባት ሀሳብ ይዞት ይሆናል የእናንተ አምላክ አላቸው ምክንያቱም ሀሳብ የሚይዘው ኦምኒሽስ ያልሆነ ሙሉ አዋቂ ያልሆነ ስለሆነ ነው እና ው ሞካ ያደርጋቸዋል እንደዛ እያለ ሁሉን አዋቂ ስላልሆነ ምናልባት ሀሳብ ይዞት ይሆናል የእናንተ አምላክ ይላቸዋል ፈቀቅ ብሎ ወደ መንገድ ሄዶ ይሆናል ለዚህ ነው የማይሰማችሁ አለ የእኛ አምላክ ግን ሁል ጊዜ የትም ቦታ ብንናገር የሚሰማን አምላክ ነው እዚህም እዛም ቢሆን እሱ አያብቅተው አላደለም ዛት ዝ ማንም ሼር የማያደርገው ተኝቶ ይሆናል አላቸው ደግሞ መጨረሻ መቀስቀስ ያስፈልገው ይሆናል ሁሉን አይደለም ማለት ነው ይደክመዋል ማለት ነው የሚተኛ የሚደክመው ነው አይደለም የሚደክመው ኃይል ነው የሚተኛ ስለዚህ ያንን እነዚህን ዘኦምኒ አትሪቢዩትስ ኦፍ ጋድ ወስዶ በዛ ነው ኤልያስ የበዓል ነቢያት ይወቅሳቸው የነበረው ማለት ነው ነገር ግን ሰይጣን በጣም ስለሚዋሽ በጣም ላይ ስለሆነ የማያውቀውን እንኳን አስመስሎ እንደገና ደግሞ ከኛ አስመስሎ መስማት ስለሚሸምር አንድ ጊዜ ግዜ ኮኛን የሚከሰን ከኛው በሰማው ነገር ነው እኛው በምንለው ነገር ነው እንጂ እኛ ውስጣችንን እኮ አያውቀውም ሰይጣን እኮ አይመረምረንም ማንኛችንም እዚህ መካከል በጌታ በኢየሱስ ክርስቶስ እስከሆን ድረስ በሰይጣን አንመረመርም እንዲሁ ሲያምረው ይቀራል ዳርዳር ይላል እንጂ አይመረምረንም ነገር ግን አንዳንድ ጊዜ ዝም ብለን አፋችን እንትንልና ያንንም ያንንም ስንል ስንለፈልፍ ይሄ በቃ ዲሲፕሊን ያልሆነ ህይወት በምንኖርበት ጊዜ ሰይጣን በጣም ጎበስ ነው የዛን ጊዜ የዛን ጊዜ ጠብት ያደረግና ከእናንተው የሰማውን የእናንተው ጉድ አድርጎ ያቀርበዋል በዛው መልሶ ያጠቃችኋል ማለት ነው ሰይጣን በጣም አሳሳች ነው ዘግሬት ዲሲቨር ነው የሚለው መጽሐፍ ቅዱስ አላደለም ዘግሬት ይሄ አሁን ዘመን እነዚህ አትሌቶች ጎት ይሏቸዋል ጂኤቲ አለም ትግሬተስት ኦፎርታ ነው ሲሞን ባይልሺዝ ጎት ይባላል ምአልሰማው የሰማቸው እንዳላቸው ቃ ምንድንነው በጣም ባሉበት ስፖርት በዛ በጣም ኤክሰል ሲያደረጉ ጎት ይሏቸዋል ስ ም እንደ ማነው ማይል ጆርዳን ወይ ደሞ ው የታወቁ የታወቁ አትሌቶች ጎት የሚደርሱ ሰይጣን በዲቪግ ሂዘ ጎት ስ ል ም ማንም የማይደርስበት በ በማጭበርበር በሳሳችነት ትልቁ ክህሎቱ ማታለ ሰውን ማሳሳት ወይም ነገርን መደበላ ለቃቅበታል ኮንዥን መፍጠራ የሰይጣን ትልቁ ስራ ነው አንድ ሰዎች ስለ ጌታ በቃ ፍዝዝ ይላሉ ምንም የማይገባቸው ሌላ ቋንቋ የተናገራቸው ይመስሏቸዋል ምክንያቱም ሰይጣን አእምሯቸውን ኮንፊውዝ ያደርግባቸዋል በመጀመሪያ የወደቁትን የጣለው በዛ አካይን ነው እና ከዛ ጊዜ ጀምሮ ሰይጣን ሰዎችን ኮንፊውዝ በማድረግ ይመታቸዋል ማለት ነው ስለዚህ ኃጢአት የተጀመረው በሰዎች ማለት ነው በእሱ ኮንፊዥን ነው አሳሳታት ሄዋንን ከአሳሳታት በኋላ ሔዋን ደግሞ አዳምን አሳሳች ይሄ ሰይጣን ትልቁ አሳሳች ወይንም ደግሞ ዘግሬት ግሬት ብቻ ሳይሆን ትልቁ ከፋፋይም ነው ይከፋፍላል ሰውን እያሳሳተ ይከፋፍለናል ማለት ነው እያሳሳተ በቃ እንትን ያደርገናል ድሮ ስብከት ሰምተን ጌታ ወቀሰኝ ሰብሎ ሰው ሰባኪ ሲሰብክ የሚወቅስ ስብከት ከተሰበከ ንሳ ይገባል ሰው ድሮ አሁን ሰባኪው ይሳደባል ነው የሚባለው ኃጢአት ብሎ የተናገርን እንደሆነ ይሳበካ እንትን ይላል ሰይጣን ኩን የሚያደርገው ሰባኪው ሰደበኝ በውስጡ ኃጢያቱ ቁጭ ብሎ ሰውየው ስለተወቀሰ የእግዚአብሔር ቃል በውስጡ ገብቶ መንፈስ ቅዱስ ስለወቀሰው አሁን ያንን ወቀሳ ተቀብሎ ወደ ንስሐ ከመምጣት ይልቅ ሰባኪው ላይ ጦርነት ይከፍታል ማለት ነው ታላቁ ዘንዶ የጥንቱ እባብ ተጣለ እርሱም ዲያብሎስ ወይም ሰይጣን ተብሎ የሚጠራው ዓለምን ሁሉ የሚያስተው ነው ይላል ምዕራፍ ምራፍ ሁለት ስለ ሰይጣን መጨረሻ በሚናገርበት ጊዜ ቁጥር ዘጠኝ ላይ ሌላው ክህሎቱ ሰይጣን አጥፊ ነው የብጥን የመጨረሻው ነጥብ ነው ስለ ሰይጣን ክፋት በጣም ገላጭ ሆኖ የመጽሐፍ ቅዱስ ጥቅስ ዮሐንስ ምዕራፍ አስር ቁጥር አስር ነው ሌባው ይላል ስሙን ተመልከቱ ሌባው ሊሰርቅ ሥራው መስረቅ ሊገድል ሌላው ሥራው እና ሊያጠፋ ጠባዩ ይመጣል በየትኛውን ግንኙነት ሰይጣን ካለበት ወገኖች ሆይ እነኚህ ነገሮች ናቸው የሚገለጡት? ጥፋት ግድያ መሰረቅ ው ከማንም ጋር ሰው ከሰይጣን ጋራ ውለታ የገባ ሰው እነዚህ ነገሮች ይደርሱበታል ታቃላችሁ የቃልቻ ጤነኛ ይቼ ቆላ ገም ወይ አይኑ ይጠናገራል ወይ ግሩ ሸፋፋ ይሆናል ከሰይጣን ጋራ ነው አዲል ያደረጋ አታቁም ሰፈራችሁ ቃልቻ የሚባሉት እንደውም እኮ ቃልቻ ከሆነ አንድ ሰው እንደዛ አይነት በቃ እንትን ወይ አይነ ስውር ነው ወይ አንካሳ ነው ወይ ሸምቃቃ ነው ወይ በቃ እንትን አይልም አዋቂ ናቸው እሳቸው ይባላል ሰይጣን ጋራ አዋቂነት የለም ሰይጣን እንደዛ ነው ሰውን የሚጠቀመው ተጠቅሞ ተጠቅሞ በጥሩ ሁኔታ የሚተወ ሰው ማንም የለም ማለት ነው ስለ ሰይጣን እንግዲህ ወይም ስለ ጠላታችን ማንነት ይህንን ካወቅን በሚቀጥሉት ጊዜያት በመመጣ ጊዜ እርሱን የምንቋቋምበትን ስድስት መንፈሳዊ መሳሪያዎች ወይም ደግሞ ስድስት የውጊያ መሳሪያዎች አንድ በአንድ እናያለን ማለት ነው የእውነት ዝናር ክላሲክ ነገሪያቸው ያለው ጥሩር የሰላም ጫማ የእምነት ጋሻ የመዳን ራስ ቁርና የመንፈስ ሰይፍ እና በተለያዩ ጊዜ እናያቸዋለን አሁን እንግዲህ አንዲት መልክቴን ጨርሻለሁ እንትን ልንገራችሁ አንዲት አሊጎሪ ከአንድ ቦታ የነበኳት ነች ሰይጣን በየቦታው በመሪነት የሾማቸውን አጋንንት ለዓለም አቀፍ ስልጠና ኮንፍራንስ ጠራ ይባላል አሊጎሪ ነው ብያቸዋለሁ ይሄ ታሪክ በስልጠናው መጨረሻ ከእግዚአብሔር ሰዎች ጋር እነዚህ ሰይጣኖች እንዴት ዲል እንደሚያደርጉ አስራ ሁለት ነጥብ ሰጣቸው አስራ ሁለቱ ነጥብ ልንገራቸው ሰይጣን ለአጋንንቱ የሰጣቸው ነገር ነው ማለት ነው አንደኛ ቀላል ቀላሎች ናቸው። አስፈላጊ ባልሆኑ ነገሮች ቢዚ አድርጓቸው የእግዚአብሔርን ሰዎች ማለት ነው አስፈላጊ ባልሆኑ ነገሮች ቢዚ አንሆኑ ወገኖች ሰይጣን ይላከብን መልክት ነው ማለት ነው አስፈላጊ ነገሮች ባልሆኑ ነገሮች ቢዚ አድርጓቸው ሁለተኛ የማያስፈልግ ነገር እየገዙ ብዙ ውስጥ እንዲገቡ አድርጓቸው ሰይጣን ነው ሾፒንግ የሚል ቀን ማለት ነው አንዳንድ ጊዜ ረጅም ሰዓት ሶስተኛ ረጅም ሰዓት እየሰሩ ባዶ የሆነ ህይወት እንዲኖሩ አድርጓቸው አቤት ስንት ሰው ስራ አለብኝ ነው አይደለም የዛሬ አርባ ዓመት ይህም ቤተ ክርስቲያን በምንጀምር ጊዜ እባካቸው ቤተ ክርስቲያኑ ስንላቸው አይ እኛ ስራ አለብን ያሉ ሰዎች እስከዛሬ ድረስ ስራቸውን አልጨረሱም አይደለም ፓስተር ስራ ያለብን ስራ አለብ ነው ምንለው ስራ አለብ አራተኛ የቤተሰብ የአንድነት ጊዜ እንዳይነሯቸው ስራ ብዙባቸው በቃ የቤት የሚመጣው ዲነር ሰዓት አልፎ ልጆቹ ተኝተው ስራ በስቱ አምስተኛ በቴሌቪዥን በኮምፒውተር እርካታ እየሰጣችኋቸው ለእግዚአብሔር ጊዜ እንዳይኖራቸው አድርጉ ስንቶቻችሁ ቤት እያንኳኳሁ እንደሆነ እንግዲህ አላቅም ይህንም በምልበት ጊዜ ኮምፒውተር ይሄኛው እጅ ላይ የሚያዘው ኮምፒውተር ስልክ ቴሌቪዥን ጊዜያችንን ሞጥሞጥ እያደረገ ከእግዚአብሔር ጋር ምንም ነገር እንንት እንዳንል የሚያደርጋት ሰይጣን የመከራቸው እንትኖቹ ናቸው እንደዛ ዴስካቸውን ሸልፋቸውን በማይረቡ መጽሐፎች እንዲሞሉ አድርጋችሁ መጽሐፍ ቅዱሳቸው ከፊታቸው እንዲሰወር አድርጉ ስንቶቻችን መጽሐፍ ቅዱስ ቤታችን ስካችን ላይ ወይ ቢሮችን ዴስካችን ላይ አለን መጽሐፍ ቅዱስ የእግዚአብሔር ቃል ከሁሉ በላይ ለእኛ የሚቀርበን እሱ ነው አላደለም አንዳንድ ጊዜ ሌላው ይሞላ እና ፓስተር ዘለቀ ወደ ጌታ ሄደ አሁን አንድ ነገር ከሱ የተማርኩት ምንድን ነው መኪና ውስጥ እንኳን ገብቶ እንትን በሚቀመጥበት ጊዜ መጽሐፍ ቅዱሱን እንደዚህ አድርገው አያስቀምጥም? ይወጣ እንትን ይልና ይቀበልና እንደዚህ ነው የሚያደርገው ከላይ ነው መጽሐፍ ቅዱስን የሚያደርገው በጣም ትልቅ ክብር አለው ለእግዚአብሔር ቃል ማለት ነው እና መጽሐፍ ቅዱስ ካጠገባችን መለየት የለበትም ከቤታችን የምናየው አለ የምናየው ቦታ ላይ መጽሐፍ ቅዱስ መገኘት አለበት ድሮ ድሮ ስቴክሳስ ሆኜ ትምህርት ቤት ሆኜ ማለት ነው አንድ ሰፈር ውስጥ ገባሁ አፓርትመንት ተከራይች እና እዛ አንትን ያው መጽሐፍ ቅዱሴ እንደዚህ ፍለፊትን ብቻ የነበር የምኖረው በኋላ እነዚህ ጆሆባዊ ትንሶች እያንኳኩ መጡ እያንኳኩ መጡና በኋላ ከፈትኩላቸው ቅዳሜ ጠዋት ነው ያው እኛ ከኢትዮጵያ ጀምሮ እናቃቸዋለን እንትንና እኔ ጊዜ የለኝ ለነሱ ማለት ነው በኋላ ልክ ሲያይ ወንድና ሴት ሆኖ ነው የመጡት ሲያይ ንትን ዋን ዛት አለኝ ስ ማይ ባይብል አልኩት ዋት ካይንድ ባይብል እዛት ነገርኩት ከዛ በኋላ አርዩ ብሊቨር አለ የስ ክርስቲያን አልኩት ክርስቲያን እና እኔ ክርስቶስን አምላክ ብዬ የምቀበል ሰው ነኝ ከእናንተ ጋር ጊዜ የለኝም አልኩት ወያር ኖት ፓርክ እና ጊዜያችሁን አታጥፉ ከኔ ጋር አልኩት ከዛ በኋላ ኖ ኖ አለ ካን ዲስከሳት ስኖ እንትን አይደለም አለ ዲስከሽን ውስጥ አይገባም አልኩት እሱ የክርስቶስ ነገር እና በዛውንትን አልኳቸው ምን ልላችሁ ነው ሽሎ ነኝ እዚህ ጋር ቁጭ ብሎ መጽሐፍ ቅዱሱ ሲመጡ እነዛ ሰዎች ማለት ነው መጽሐፍ ቅዱስ በቤታቸው የሚታይ ቦታ ይኖር በቢሮአችሁ በየቦታ አላለም ነው እንትን አድርጉ ማለት ነው ፖስታቸውን ሰባተኛ ፖስታቸውን ስልካቸውና ቶሎ ሀብታም የሚሆኑበት ስልካቸውን ቶሎ ሀብታም በሚሆኑበት ማስታወቂያ እየሞላቸው በጉጉት ከአንዱ ወደ ሌላው እንዲባክኑ አድርጓቸው ትሞላላቸው ይህንን እንደዚህ አይነት እንድን የሚባል ሌሊት ደወለልኝና አንዱ አንድ ጊዜ ዳላ ሰሆነን ነው በቃ ትልቅ እንትን ሆኖለታል እንደዚህ ሜል የሚደረግ አንድ ነገር እርሶታል መሬት እንሰጥሃለን ብለውኛላል ከዛ ፓስተር ዘለቀ ጋደወለ ፓስተር ዘለቀ አይኔ እንደዚህ አይነት ነገር ብዙ አላውቅም አይገባኝም መንጌ እንደውልለት እሱ ያቅ ይሆናል ሲለው እኔ ጋደወለ እና በቃ እንደሆነ በጣም ውነት መስሎታል ጓቅቷል በቃ ሊያገኝ ነው ዝም ብሎ በወን በመጣ በፎስታ በመጣለት እንትን እንደዛ አይነት ነገሮች ሰይጣን ነው የሚልቀው ወገኖች እኛን ዲስትራክት ለማድረግ ሰይጣን እንትኔ ተጣላይ ልጁ እንደው ሙቀኛ ሆነ ሆንከኝ ለምን ነው ሙቀኛ የምትሆነኛ ይሄ ነገር ዋጋ የለውም ዝም ብሎ ነው የሚልኩት ማንም ሰው ቤት ይመጣል ለመውነቴ ነው እኔም ጋር ይመጣል ጥለዋል አላየውም እንደዚህ አይነት እሱ አዲስ ነው የዛን ጊዜ በቃ እንትን አደረገ ዘጠነኛ ነው ስምንተኛ ማራኪ ማራኪ ሞዴሎችን በቲቪ እና በመጽሔት እያዩ በራሳቸውና በትዳር ጓደኞቻቸው እንዳይረኩ አድርጓቸው ይላል እንግዲህ በተለይ ወጣቶች ቤተሰቦች ለእናንተ ነው ማለት ነው ዘጠነኛ በትዳር ጓደኛሞች መካከል መሰለቻቸት እየፈጠራችሁ ሌላውን እንዲጎመጁ አድርጓቸው እንዲሰለቻችሁ ባልና ሚስት አድርጉ ሰይጣን ይህን ያደርጋል ማለት ነው ሌላው አስረኛ መንፈሳዊ በዓሎቻቸውን እውነተኛ ትርጉም የመንፈሳዊ ሳንታክሎዝንና ኡነተኛ ተው ኢስተር በኒን ትርክት እየተረኩ በዛ ኢንጆይ እንዲያደርጉ አድርጓቸው ሁላችንም እንደ የታያዝንበት እንትን ነው አደለም የክርስመስ በዓል መጣ ሲባል ከክራይስት የበለጠ ሳንታክሎዝ ነው የሚወራለት አይደል እዚህ ሀገር እኛም በዛ ተይዘናል ማለት ነው ሰይጣን ነው እያደረገ ያለው ማለት ነው መልካም በሚመስሉ ጊዜያዊ ነገሮች እያጣደፋችኋቸው የዘላለማዊ ጉዳይ ሩቅ እንዲሆኑባቸው አድርጓቸው አቤት ብዙዎቻችን ዘላለም በጣም ሩቅ ነው የሚመስለን አይደለም ነገር ግን ጊዜያዊ ነገር ብዙ ስለያዘ ነው በመጨረሻ በራሳቸው አቅም እንዲረኩ አድርጓቸው ያኔ የእግዚአብሔርን እርዳታ መጠየቅ ይረሳሉ። አስራ ሁለት ፖይንቶች ሰይጣን ለአጋኑቱ የተናገረው እግዚአብሔር ባርካቸው ተነስተን ጸል እንዘጋለን እግዚአብሔር ሆይ በጣም አድርገን እናመሰግንሃለን ስለ መልካምነትህ እንደገና ደግሞ ስለ አስተማርከን ቃልህን ስለ ገለጽክልን እግዚአብሔር አምላኪ ሆይ መሪት የሆነ ነገር ከአንተ ቃል ውስጥ ማግኘት ስለቻል እናመሰግንሃለን እግዚአብሔር አምላካችን ሆይ የተማርነውን ነገር ጌታ ሆይ በህይወታችን የምንኖር በህይወታችን የምንተረጉም እንድታደርገን በጌታ በኢየሱስ ክርስቶስ ስም እጸልያለሁ ጌታ ሆይ ዝም ብሎ መምጣትና መገኘት ብቻ ሳይሆን እግዚአብሔር አምላካችን ሆይ በእግዚአብሔር ፊት ቀርበን ቃል ከተማርን በኋላ እንደ ተማር ነው እንደዛ መመላለስን አስተምረን ጌታ ሆይ እንደ እግዚአብሔር ልጆች በእውነት ጌታ ሆይ ያንተ መንፈስ ያንተ ዲሲፕሊን በውስጣችን እግዚአብሔር አምላካችን ሆይ የሚታይ በውስጣችን የሚገለጽ እንዲሆን በጌታ በኢየሱስ ክርስቶስ ምጸል ቀሪውን ከሰዓት በኋላችንን ዛሬ ባርክልን በጌታ በኢየሱስ ክርስቶስ ስም